አሁን ደግሞ የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን ለምታስተላልፈልን ለእህታችን ብሌን ነብሰራ ዛሬም አንድ መልእክት ተቀርብልናል። ተከታትለን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለዛሬ የምነግራችሁ ስለ ምጽዋት ምንነት ነው። ውድ እግዚአብሔር ልጆች ምጽዋት የሚለው ስርወ ቃል የግዕዝ ቋንቋ ሲሆን ትርጉሙም ስጦታ፣ ችሮታ፣ ልግስና ማለት ነው። ምጽዋት ማለት በተለያዩ ምክንያቶች የሰው ልጅ መሰረታዊ ፍላጎቶች ተብለው የሚጠሩትን ምግብ፣ ልብስና መጠለያ ማግኘት ሳይችል ቀርቶ በሚቸገር ጊዜ የተቻለልን መርዳት ነው። ለሰው የሚያዝኑና የሚራሩ ብፁዓን ናቸው። ስለዚህ ብፁዕ ለመሆን መስጠት አለብን ማለት ነው። ምጽዋት በማናቸውም መንገድ ከነዳያን ብድራትን ሳይሹ ከውዳሴ ከንቱና ከክብዝነት ፍቅር ተለይቶ በንጽህናና ከልብ በመነጨ እውነተኛ ፍቅር ለተቸገሩና ለድሆች የምትደረግ መንፈሳዊ ልግስና ወይም ግብር ናት። እግዚአብሔር ይስጥ ከሚል ከእነርሱ መልስ በስተቀር አንዳንች ልንጠብቅ አያስፈልግም። ምክንያቱም በሐዋርያት ሥራ ምዕራፍ 20 ከቁጥር 35 ላይ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ለተቸገረ ሰው አዝኖ መስጠት፣ ድሆችን በልግስና መርዳት፣ ወጥተን ወርደን ባገኘነው ጥሪት ምጽዋትን ለሚሹ ችግረኞች የምናደርገው የርኅራኄ ልግስና ናት። ጊዜ የጣላቸውን፣ ወራት የባሳቸውን፣ የዕለት ጉርስ፣ የዓመት ልብስ የሌላቸውን፣ በችግር አረንቋ ስር ሆነው የሚማቀቁትን፣ ከችግር ከማጣት የተነሳ ተስፋ በመቁረጥ በጥፋት ጎዳና የሚጓዙትንና ከሃይማኖት እስከ መውጣት የሚደርሱትን ችግረኞች፣ የተራበውን ቆርሶ በማብላት፣ የተጠመውን በማጠጣት፣ የታረዘውን በማልበስና በአጠቃላይ በፍጹም ርኅራኄ ወገኖቻችንን ማሰብ ነው። እግዚአብሔር ለእያንዳንዳችን የተለያየ ጸጋ ሰጥቶናል። ከኛ የሚጠበቀው ባለን ጸጋ መጠን ማገልገል ነው። ነቢየ እግዚአብሔር ሙሴ በኦሪት ዘዳግም ምዕራፍ 15 ከቁጥር 7 እስከ 11 ላይ አምላከ እግዚአብሔር በሰጠ በሀገር ደጅ ውስጥ ከሚኖሩ ከወንድሞችህ አንዱ ቢደኸይ ልብህን አታጽና፣ በድሃ ወንድምህ ላይ እጅህን አጨብጥ። ነገር ግን እጅህን ለእርሱ ክፈት፣ የለመነህንም አስፈላጊውን ነገር አበድረው ካለ በኋላ ለድሃው ወንድምህ አንዳች የማትሰጥ እንዳይሆን እርሱም በአንተ ላይ ወደ እግዚአብሔር እንዳይጮህ ኃጢአትም እንዳይሆንብህ ተጠንቀቅ። እጅህን በምትጥልበት ሁሉ አምላክህ እግዚአብሔር ስለዚህ በሥራ ሁሉ ይባርክሃልና ፈጽመ ስጠው። በሰጠኸውም ጊዜ በልብህ አትጸጸት። ስለዚህ እኔ በሀገር ውስጥ ላለው ድሃ ለተቸገረውም ወንድምህ እጅህን ትከፍታለህ ብዬ አዝሃለሁ። በአጠቃላይ ምጽዋት ማለት እግዚአብሔር ያየኛል፣ ይባርከኛል፣ በመንግስቱም ዋጋ ይኖረኛል በሚል ሀብትን ብልና ዝገት በማያጠፉት ሌቦችም ግድግዳውን ምሰው ግቡን አፍርሰው በሚወስዱበት ስፍራ በሰማያዊው መዝገብ ላይ ማከማቸት ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 20 አንድም በልቤ ላይኛውን መንገድ በማሰብ ለምስጉንነት የሚያበቃ የትሩፋት ክፍል ነው። በተጨማሪም በበረከት ለማጨድ በበረከት መስራት ነው። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6። ውድ እግዚአብሔር ልጆች የዛሬ መልእክቴ ይህን ይመስል ነበር። ቀጣዩ ክፍል ሳምንት ይዤላችሁ ቀርባለሁ። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴ እንዳስረሱ እሺ። ጎበዞች መልካም በዓል ይሁንላችሁ። ስላዳመጣችሁን ደግሞ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ተመልካቾቻችን፣ ከመልእክቱ ተመልሰናል። መልእክቱ ለቀረበችልን ለእህታችን ብሌን ነብሰራ ቃሎት ያሰማልን። አሜን።